ከመጻሕፍት አምባ በዚህ ዝግጅት በተለያዩ ደራሲያን የተዘጋጁ የታተሙና ያልታተሙ መጻሕፍት በትረካ ይቀርባሉ። ከመጻሕፍት አምባ ዴርቶጋዳ ደራሲ የስማከ ወርቁ ተራኪዎች ዓለም ፀሐይ ወዳጆና ተክሌ ደስታም በፋር ኢስት ትሬዲንግ ሐላፊነቱ የተወሰነ የግል ማህበር የታተመን ዴርቶጋዳ አዘጋጅ ተክሌ ደስታም ክፍል 16 ባለፈው ሳምንት በክፍል 15 የዴርቶጋዳ ትረካ ክፍለ ግዚያችን ኢንጂነር ሻጊዝና ዶክተር ሚራጅ በሀገራቸው ጉዳይ ላይ የጀመሩት ውይይት አርዝመው ሄደውበታል። በሀገራቸው ያለውን ችግር አንስተው ስለመፍትሄውም ያነሱ ሲጥሉ አድመጠናቸዋል። በተለይ ኢንጂነር ሻጊዝ የሀገሩ ለውጥ እንዴት እንደሚመጣ ለለውጡ ማን ማን ተሳታፊ መሆን እንዳለበት በስሜት ተንጦ አስረድቶታል። ዶክተር ሚራሽ በደረሰው ምስጢራዊ ወረቀት ተንተርሶ ለጠየቀው ጥያቄዎች ምላሽ ከኢንጂነር አግኝቷል። ኢንጂነር ወደ ተባለው ስፍራ ወደ ሀገሩ ኢትዮጵያ እንዲሄድም መክሮታል። ኢንጂነር ለዶክተር ሚራሽ ሁሉን ካስረዳውና ሀገሩ እንደምትፈልገው ከነገረው በኋላ ምስጢር ጠባቂ እንዲሆን ወደ ኋላ እንዳይመለስ ምስጢር ባለመጠበቁና ወደ ኋላ ቢመለስ የሚገጥመውንም አስረድቶታል። ይህን ሁሉ ሲዋዩ የሲአይኤ የኬቢጅና የሞሳድ ሰላዮች በመኪኖቻቸው ሆነው ሁኔታውን ይከታተላሉ። ሁለቱ ውይይታቸውን ጨርሰው ከመላያታቸው በፊት አንዲት ወፍራም ሴት ወደ ህንጻው ገባች። የሶስቱ ድርጅቶች ሰላዮችም ወደ ህንጻው ገቡ። ሲፓራና ዶክተር አናንያ ተከታትለው ገቡ። ሽጉጣቸውን አቀባብለው ነበር። ኢንጂነር ሻጊዝ ከህንጻው ከወረደ በኋላ ወደ መኪናው ሲሄድ ጠባቂዎቹ አካባቢውን ተቆጣጥረው መኪናው ውስጥ አስገቡት። ሲፓራና ዶክተር አናንያ ከኢንጂነሩ ጋር ሲነጋገር የነበረውን ሰው ሊያገኙት አልቻሉም። ተበሳጭተዋል። በተለይ ሲፓራ እጅግ ተበሳጭታለች። ወፍራሟ ሴት ወደ ህንጻው ከገባች ከደቂቃዎች በኋላ ተመልሳ ስትወጣ አብራት ሌላ ወፍራም ሴት ነበረች። በመኪናቸው መሄዳቸውን ሰምተን ነበር። ዶክተር ሚራጅም ለኢንጂነር የስልክ መልእክት አድርሶት ነበር። ሰላም መሆኑን ነግሮታል። ሁለቱ ወፍራም ሴቶች እቤታቸው ሲደርሱ ዶክተር ሚራጅና ሜሮዳ ነበሩ። የለበሱት ነው አለቁም። ሚራሽ በተደረገው ተደስቷል። ታይዘው ሶፋል ወድቀው ነበር። ሳምንት ያቆም ነው። ክፍል 16 እነሆ አሁን ይጀምራል። ሲሲሊ ሜዲትራኒያን ባህር ዳርቻ ስልኩን በቀስታ ከዘጉት በኋላ በእርካታ ፈገግ አሉ። ጣና ሐይቅ ውስጥ በምትገኝ አንዲት በጣቂ ደሴት ላይ የኢንቨስትመንት ስምምነት ለመፈራረም ጫፍ መድረሳቸውን ያበስራቸው ስልክ ነበር። የተቀዳላቸውን ወይን ተጎንጭተው ጉንጫቸው ውስጥ እያንቋለሉት ብርጭቆ ላይ ብዝዝ ብለው ጥቂት ካሰላሰሉ በኋላ ከፍሳቸው ጋር ተጉመጥምጠው ዋጡት። ከረጅም እልህ አስጨራሽ ጊዜ በኋላ አሉ ቃላቱን ጠበቅ አድርገው። ያ ሀያል ምስጢር የግሌ ሊሆን ነው። ግን ምን አይነቶቹ ቀሽሞች ናቸው? እንዴት እስካሁን አልደረሱበትም? በእርግጥም ከኔ በቀር ወደዛ ምስጢር የሚደርስ የለም። ማንም ጭቃራስ ጭንቅላት ይጠይቃላ። ጭንቅላት
በጠቋሚ ጣታቸው ጭንቅላታቸውን ጠቆም ጠቆም እያደረጉ ተነስተው ከተንጎራደዱ በኋላ ቪቫ ቡስኪ ቪቫ ሞርሞርዲኖ ቡስኪ ቪቫ ብለው መልሰው ተቀመጡ። ፈርጣማው ጥቁር የግል ጠባቂያቸው ዲዮላ በሁኔታቸው ፈገግ ሲል ባዶ ቀይ ድዱን አይተውት ቪቫ ዲዮላ ቪቫ ባዮ አሉት። እሱንም ቀል ይወጣልህ ነው አንተ ባሪያ ቀል ይወጣልህ ነው የሞት ሽረት ትግል ካላደረግህ ግን ባርነት ይቀጥላል። መሐንዲሶቹን እዛው ሜዲትራንያን ባህር ውስጥ አስወግጃቸዋለሁ አላቸው። የሰሩትን ጠላቂ ኤክስካቫቶር ዶዘር እንደፈለግኩት ማድረግን ካለማመድ በኋላ የማውቀውንና ያስፈጸምኩትን ነገር መልሳት ትንገረኛ አንተ ባሪያ፣ እንዳንተ ደደብ እንዳልመስልህ። ይህ የሁሉም ነገር መጀመሪያ ነው። ና ይልቅ ወይን ጠጣ። ለዚህ ጣፋይ ስኬታችንን ብርጭቋችንን ከፍ እናድርግ። ዶን ሞርሞርዲኖ ቡስኪ የ94 ዓመት ዕድሜ ባለጸጋ ቢሆንም በምድር ላይ 94 ቀናት የቆዩ ያህል አይሰማቸውም። የመኖር ፍላጎታቸውና ሀብት የማጋበስ ሕልማቸው ገና እንደ ጎመራ ነው። ምንም እንኳን ዘመዶቻቸው እርስ በርስ ተጫርሰው ቢያልቁም እሳቸው ግን የባዕዳንና የካፖዲካፒ ሰዎች ሀብታም ናቸው። በሲሲሊ የሜዲትራንያን ባህር ዳርቻ ከሰው መዳረሻ ርቆ በተሠራውና ከፍተኛ ጥበቃ በሚደረግለት መኖሪያ ቤታቸው ውስጥ ከአርባ በላይ ሰዎች አሏቸው። ከነዚህ ሰዎች መካከል 18ቱ የግል ጠባቂዎቻቸው ሲሆኑ 22ቱ ያህል ደግሞ እቁባቶቻቸውና ሚስቶቻቸው ናቸው። በዓለም ዙሪያ በተበታተኑ ወኪሎቻቸው አማካኝነት በሞኖፖሊ የያዙት በኮሎምቢያና በጃማይካ ውስጥ ያሉት ሰፊ የእስማሳዎች፣ ማሌዥያ ውስጥ የተተከለው ግዙፍ የዘይት መጭመቂያ ፋብሪካ፣ ጣሊያን ውስጥ ያሉት 3 የብረታ ብረት ማምረቻ ፋብሪካዎች፣ አፍሪካ ውስጥ ያለው ዕውቁ የአልማዝ ማዕድን አውጪ ኩባንያ፣ እንዲሁም በዲሞክራቲክ ኮንጎ ውስጥ 2 ዓመታት በፊት የከፈቱት የማዕድን ማውጫ ጣቢያዎች ባለቤት የሆኑ በኢጣሊያ ውስጥ የማይታዩት ቱጃር ናቸው። ዶን ሞርሞርዲኖ ቡስኪ ኢጣሊያ ኢትዮጵያን ከአድዋ ድል 40 ዓመት በኋላ እንደገና በ1928 ዓመተ ምህረት ስትወር ከቤተሰቦቻቸው ጋር ወደ ኢትዮጵያ ሲገቡ ገና ወጣት ነበሩ። የኢጣሊያ ጦር በኢትዮጵያ ለ5 ዓመታት ሲቆይ የሞርሞርዲኖ ቤተሰብ በባህር ዳር ከተማ ምስራቃዊ ጫፍ በጣና ሐይቅ ዳርቻ በአንድ ዘመናዊ ቤት ውስጥ ይኖር ነበር። ይኸው ቤተሰብ የኢጣሊያ ጦር ከኢትዮጵያ ተባሮ ሲወጣ ኢትዮጵያን የሙጥኝ ብሎ ኢትዮጵያ ውስጥ ቀረ። ጣሊያናዊው ቤተሰብ ኢትዮጵያ ውስጥ የቀረበትን ምስጢር ማንም የማያውቅ አልነበረም። በኋላ ምንጩ ባልታወቀ ግጭት ቤተሰቡ ለሁለት ተከፈለ። የሞርሞርዲኖ አያቶች ከባህር ዳር ከተማ ሸሽተው በከፋ ጠቅላይ ግዛት ውስጥ ወደምትገኘው ቦንጋ ከተማ ሲጓዙ ግማሹ እዛው ቀረ። በዚህ ወቅት የቤተሰቡ ብዛት ከኢጣሊያ በመጡት አጎቶቻቸው ተበራክቶ ነበር። በኋላ ደግሞ እርስ በርስ መገዳደል ተጀመረ በስውር። በዚህ ወቅት ሞርሞርዲኖ ወደ ቦንጋ ከሄደው ቤተሰብ ጋር አብረው ተጉዘው ስለነበር የጠቡን መንስኤ ሊያውቁት አልቻሉም። የሞርሞርዲኖ አባት ጣሊያናዊው ቡስኪ ወደ ኢጣሊያ ብቻቸውን ሸሽተው ለጥቂት ጊዜ ከቆዩ በኋላ ተመልሰው ሲመጡ ቤተሰቡ በመገዳደል ተመናምኑ ነበር። የቀሩትም
በቦንጋ ከተማ የኤሌክትሮኒክስ መሸጫ ሱቅ ከፍተው የሚኖሩ ጥቂት አቅመቢስ ጣሊያናውያንና በባህር ዳር ከተማ የቀሩት ተጧሪ አዛውንቶች ብቻ ነበሩ። ቡስኪ ከኢጣሊያን እንደተመለሱ ሁሉንም ነገር ተቆጣጠሩትና ቤተሰቡ ይፋጅበት የነበረው ምስጢር የግላቸው አደረጉት። በ1940 ዓ.ም ቡስኪ የረጅም ጊዜ እቅድ መነሻ የሆኑ ዘንድ 3 ባለሞተር የእንጨት ጀልባዎች በጣና ሐይቅ ላይ ታዩ። በዚህም በቡስኪ የንግድ ኢምፓየር ውስጥ ብቻ የሚንቀሳቀስ የባህር ላይ ትራንስፖርት በጣና ሐይቅ ላይ ተጀመረ። ቡስኪ ይህንን የሚያደርጉበት ምክንያት ማንም አያውቅም፣ ቤተሰብም ቢሆንም። ዘግየት ብሎ ደግሞ የባህር ዳርንና አካባቢውን ህዝቦች ያስደመመ አንድ ነገር ተከሰተ። ጣሊያናዊው ቡስኪ ጣና ሐይቅ ውስጥ የኢጣሊያ ጦር ያሰጠማቸውን 3 ጀልባዎች አወጡ። የኢጣሊያ ጦር በጦርነቱ ወቅት ከሰሜን ወደ መሃል አገር በሚያደርገው ግስጋሴ የሰሜን ምዕራብ ኢትዮጵያ አካባቢዎችን በተለይም ጎጃምና ጎንደርን ሙሉ በሙሉ ለመቆጣጠር ያመቸው ዘንድ መቀመጫውን ጎንደር፣ የማዝዣ ጣቢያውን ደግሞ ጎርጎራ ላይ በማድረግ በጣና ሐይቅ ላይ ስንቅና ትጥቅ ለማጓጓዝ በርካታ የሞተር ጀልባዎችና መርከቦችን በባህሩ ላይ አሰማርቶ እንደነበር ቡስኪ ጠንቅቀው ያውቁ ነበር። በመሆኑም የኢጣሊያ ጦር ከኢትዮጵያ ተባሮ ሲወጣ ለወታደራዊ አገልግሎት ሲጠቀምባቸው የነበሩትን መርከቦችና ጀልባዎች በጣና ሐይቅ ውስጥ አስጥሟቸው መውጣቱንና ጥቂቶች የሰጠሙበትን ቦታ ጠንቅቀው የሚያውቁት ቡስኪ ጎርጎራ ወደብ አጠገብ በሚገኘው ከፍተኛ ጥልቀት ባለው የጣና ሐይቅ ክፍል በአንጋራ ተክለ ሃይማኖት ደሴት አቅራቢያ የሰጠሙትን 3 ጀልባዎች አወጧቸው። በእነዚህ ከሐይቁ ሰጥሞ በወጡ ሳን ጆርጅ፣ ሳንታ ማርያ እና ሳን ኒኮላ በተባሉ 3 መርከቦች ናቢጋጣና በሚል ስም የስሙላ ማህበር ያቋቋሙት ጣሊያናዊው ሰው ቡስኪ የቀለጠ የባህር ላይ ትራንስፖርት ድርጅት ሲጀምሩ የጠየቃቸው ኢትዮጵያዊ የለም ነበር። በእርግጥ ጣሊያናዊው ቡስኪ ይህን ያደረጉት በሐይቁ ላይ በከፈቱት የትራንስፖርት ድርጅት ለመክበር አልነበረም፣ የአካባቢውን ሕዝብ የትራንስፖርት አማራጭ እንዲኖረው በማሰብም አልነበረም። እንዲያውም ይህ የሥራቸው ጅምር ነበር። ሌላ የሚፈልጉት ታላቅ ምስጢር እንዳላቸው እርሳቸው ብቻ ነበሩ የሚያውቁት። ናቢጋጣና እንቅስቃሴውን በማጠናከር የጥገናና የስምሪት ማዕከሉን ጎርጎራ ላይ በማድረግ ከጎርጎራ ባህር ዳር የቀጥታ ጉዞ ማካሄድ ጀምሮ ቀስ በቀስ ስምሪቱን ወደ ምዕራብ ጣና ዳርቻ ቁንዝላና ደንገልበር አካባቢዎች በማስፋፋት እስከ 1950ዎቹ ድረስ ለንጉሳዊ ቤተሰብ ጠቀም ያለ ጉርሻ በመስጠት ሲባዝን ቢኖርም ቡስኪ የልባቸው አልደረሰም ነበር። በግላቸው ብቻቸውን የሚያመጡትና የሚፈልጉት ታላቅ ምስጢር የውሃ ሽታ ሆነባቸው። ይባስ ብሎ በዚህ ሁኔታ እስከ 1967 ዓ.ም የዘለቀው የናቢጋጣና ኩባንያ ንጉሳዊ አገዛዝ አክትሞ የደርግ መንግስት ሲተካ መስከረም 16 ቀን 1967 ዓ.ም በመንግስት ተወረሰ። ናቢጋጣና በወታደራዊ መንግስት ቁጥጥር ስር ዋለ። የቡስኪ ተስፋም ሰለለ። ጣና ሐይቅ ያረገዘው የቡስኪ ኃያል ምስጢርም ተዳፍኖ ቀረ። የወታደራዊ መንግስት ከፍተኛ ቁጥጥር አላሰናዝራቸው ሲል ቡስኪ የጣናውን ምስጢር ለሞርሞርዲኖ አሸጋሸጉ። ሞርሞርዲኖ ቡስኪም የጣናውን ምስጢር እንዳረገዙ በአስገድዶ መድፈር ተከሰው እስራት ተበየነባቸው። በኋላም ከኢትዮጵያ ተባረሩ። ተጫርሶ በውርደትና በሽንፈት ጣሊያን የገባው የቤተሰቡ ቅሪት በሲሲልም ጥሩ ነገር አልገጠመውም። ሞርሞርዲኖ ከዚህ ቤተሰብ ሙሉ በሙሉ ከማፈንገጥ የተለየ
አማራጭ አልነበራቸውም። ከሲሲሊ ማፊያዎች ጋር ተቀላቀሉ። ሲሲሊ በዚህ ወቅት የማፊያዎች የርስ በርስ ግጭት የሚያምሳት ረፍታልባ ምድር ሆና ነበር የተበቀቻቸው። መገዳደልና በቀል የዘወትር የሲሲሊ ተራ ትርኢት ነበር። ከማፊያዎች ጋር ሲቀላቀሉ የራሳቸውን ቡድን የመመስረትና ዶን የመሆን ህልም ሰንቀው ነበር። ሲሲሊ ውስጥ ለማፊያዎች የሚሰጠውና ዶን የሚለውን የክብር ስም ለማግኘት ቀላል ባይሆንም እርሳቸው ግን በብልጠት ቀላል አደረጉት። ቀስ በቀስ ሲሲሊ ሞርሞርዲኖ የሚለውን ስም መስማት ጀመረች። አስፈሪው ሞርሞርዲኖ የሲሲሊን ማፊያዎች አቻ ለመሆን የተጠቀሙበትን ዘዴ እስከዛሬ ማንኛውም ማፊያ የተጠቀመው አልነበረም። የማፊያዎች አለቃ ሆነው ዶን የሚለውን የክብር ስም ሲጎናጸፉ ጠንካራ የማፊያ ቤተሰብ መስርተው ነበር። በዚህ ቤተሰብ ውስጥ ግን አንድም ዘመዳቸው አልነበረም። ከአርባ በላይ ሰዎች ባሉበት ቤተሰብ ውስጥ አንድ ታማኝና አደገኛ ጥቁር ሰው መኖሩንም መላ ሲሲሊ ያውቃል። ኢትዮጵያዊው ዲዮላ የሞርሞርዲኖ ቀኝ እጅ የሆነበትን ምስጢር ግን እሱ ብቻ ነው የሚያውቀው። ዶን ሞርሞርዲኖ በአሁኑ ወቅት ኢትዮጵያ ውስጥ ቀርቶ ከነበረው ቤተሰብ ውስጥ የተረፉ ብቸኛው ሰው ናቸው። ሲሲሊያውያን የሲሲሊ ራስ ይሏቸዋል። ፓሌርሞም ከመንግሥት ባለሥልጣናት ይልቅ ለሞርሞርዲኖ ሰጥ ለበጥ ትላለች። ሲሲሊ ውስጥ ትክክለኛው ገዢዎች ማፊያዎች ናቸው። በማፊያዎች ጥበቃ ውስጥ ያልታቀፈ ማንኛውም ቤተሰብ በአንድ ሌሊት ላለመጥፋቱ ዋስትና የለውም። በማፊያዎች ጥበቃ ውስጥ ሆኖ ለእነርሱ የማይገብር ቤተሰብ ይጠፋል። በዚህ ከፍተኛ ጥበቃ በሚደረግለት የቤታቸው ግቢ ውስጥ ዝር የሚል የለም። የዛሬውን ደስታ በፈንጠዝያ ለማጀብ ከምድር በታች በተሰራው ሌላኛው የቤታቸው ክፍል ውስጥ በእሳት ማሞቂያው አቅራቢያ ወይን እየተቀዳ በቁባቶቻቸውና በሚስቶቻቸው የተከበቡት ዶን ሞርሞርዲኖ ሴቶቹ በሚዘምሩት ለእርሳቸው መወድስ ሲባል በተደረሰው መዝሙራቸው እየተደሰቱ የጥንታዊነትና የታላቅነት ስሜት እየተሰማቸው ነው። ሴቶቹ በቆየ ዘዬ የሚዘምሩት የውዳሴ መዝሙርና በወይኑ መጠጥ ስሜታቸው በደስታ ንሯል። ሳቁና የወይኑ ዱብዱብታ አስፈንድቋቸዋል። ጌታ ሞርሞርዲኖ ሞርሞርዲኖ ቡስኪ የሲሲሊው አድባር አይሞት አያረጅም ፀሐይ ቢጦልግ ጨረቃ ቢሰበር። ሰምተው አይጠግቡትም ይህን መዝሙር። መዝሙሩን ሲሰሙ ወንድነታቸው ይነቃቃል። ሁሉም ነገር ወደ ንረት ያመራል። ቀንዳቸው ይሾላል። በወይኑ ሞቅታና እርቃናቸውን በዙሪያቸው በሚያሻሿቸው የወሲብ መቤቶች እቶናዊ ገላ በእርካታና በንረት ይስቃሉ። ምድር ቤቱን የሳቅ ማምረቻ ያስመስሉታል። በወይኑ ዱቅዱቅታና የእሳቱ ነበልባል በፈጠረው ግለት ከእቁባቶቻቸው መሃል ደስ ያለቻቸውን መርጠው ይወስባሉ። ሌሎች ሲያሻሿቸው ከፊሎቹ መዝሙሩን ይቀጥላሉ። የጀመሯት ካልጠመቻቸው ሌላይቱን ጎትተው ጭኗ ውስጥ ይገባሉ። ያችም ካልጠመቻቸው ሌላዋን። የዶን ሞርሞርዲኖ ቡስኪ እድሜ እየገፋ በመጣ ቁጥር የቁባቶቻቸውና የጥባቂዎቻቸው ሀብታቸውን የመቀራመት ሽኩቻም በዛው ልክ እየናረ መጣ። እሳቸው ግን ጸጉራቸውና ቆዳቸው እንጂ ልባቸው ገና አላረጀም። ቅንጣት ታህል ዝንጋኤ አይነካካቸውም። እንዲያውም እያረጁ በመጡ ቁጥር የማስተዋስ ብቃታቸው እየበለጸገ መጣ። በአንድ ወቅት ፈረንሳይ ውስጥ ሾርባ ቀርቦላቸው ከተመገቡ በኋላ ሲከፍሉ አስተናጋጁ 5 ሱ አጥቶ ያልመለሰላቸውን ሁሉ ሳይቀር እስከ ሰዓቱ ድረስ ዛሬም ያስታውሱታል። ጠባቂዎቻቸው በእኒህ አዛውንት እድሜ ዘልዛላነት መማረር ጀምረዋል።
ያዛውንቱን ሞት የተጠባበቁ እርስ በርሳቸው 18ቱም ሊጨረሱ ሲራ በየግላቸው እየተጠማጠሙ ነው። ከ18ቱ ጠባቂዎች ውስጥ ብቸኛው ጥቁር የሆነው ዲዮላ አያሌው የሲራው ቅድሚያ ተጠቂ ሆኗል። በርግጥ የቀድሞ ስሙ ሽብሩ አያሌው ነበር። ቀጥሎ ስሙን ፊላ ብሎ ራሱ በመሰየሙ ፊላ አያሌው እየተባለ ይጠራ ነበር። ከኢትዮጵያ ወደ ጣሊያን ከመሄዱ በፊት በሁለት የኢትዮጵያ ከተሞች ኖሯል። አንዱ ባህር ዳር ከተማ ውስጥ ሲሆን ሁለተኛው ደግሞ ቦንጋ ከተማ ውስጥ ነበር። በባህር ዳር ፊላ አያሌው ይባል የነበረውን ወደ ቦንጋ ሲሄድ ደግሞ ሞርሞር ዲኑ ባቱ ለስም ዲዮላ አያሌው ተብሎ ይጠራ ነበር። ቦንጋ ውስጥ ይኖር የነበረው ከኢትዮ ጣሊያን ጦርነት በኋላ ኢትዮጵያ ውስጥ ከቀረው ጣሊያናዊ ቤተሰብ ጋር ነበር። ይህ ቤተሰብ ኢትዮጵያ ውስጥ የቀረበት ምክንያት በውል ባያውቅም በመጮት ምክንያት እንዳልሆነ ግን ያውቅ ነበር። የዚህ ቤተሰብ አባላት በከፊል ወደ ጣሊያን ሲሄዱ አብሮ ወደ ጣሊያን ተጓዘ። የሞርሞር ዲኖብስኪ ታማኝ ጠባቂ ሆኖ መኖር ከጀመረ ብዙ ዓመታት ተቆጥረዋል። የሞርሞር ዲኖ ጠባቂዎች ሀብታቸውን ለመቀራመት እርስ በርስ ሲጠላለፉ እሱን ቀድሞ ለመጣል እንደተባበሩበት ገብቶታል። ክፋታቸውና ሴራቸውን ቀድሞ ይነቃባቸዋል። ይህ ወቅት ግን እጅግ ያመረረበት ወቅት ነው። ያመረረበት ምክንያትም ከጉልበት በቀር ብዙም እውቀት ስለሌለው ነው። እድሜ ልኩን ዶን ሞርሞር ዲኖን ሲያገለግል የኖረው በጉልበቱ ብቻ ነው። ታማኝ ጠባቂያቸው ያደረጉት ደደብ በመሆኑና ባለመማሩ መሆኑን ባለቀ ሰዓት ደርሶበታል። እርሶን ለመግደል ሲዘጋጅ ደርሰንበታል። አዎ እርሶን ለመግደል ሲዘጋጅ ደርሰንበታል በማለት ሌሎች ጠባቂዎቻቸው ስላሴሩበት ጨለማ ክፍል ውስጥ ሲደበደብ ሰንብቶ የወጣው በቅርቡ ነው። ከዚህ በፊትም ብዙ ጊዜ በዚህ ጨለማ ቤት ውስጥ ተደብድቧል። በንዴት አይኑ የቀላበት ምክንያት የሌሎች ጠባቂዎቻቸውን ወንጀላ እንደ እውነት ተቀብለው የዱላ ውርጅብኝ ባስወረዱበት በዶን ሞርሞርዲኖ የጭካኔ በትር ምክንያት ነው። ዲዮላ መልከጥፉ ነው። መልከጥፉነቱን የሚወደዋል። ጥቁረቱ የጀበና ያህል ከመሆኑም በላይ ፊቱ በጩቤ በተሸነታተሩ መስመሮች የተሞላ ነው። አንድ አይኑም በድብድብ ምክንያት ፈርጧል። የፊት ጥርሶቹም በድብድብ ወላልቀው ከዓመት አንድ ጊዜ ሲስቅ የሚታይ ቀይ ድዱ ብቻ ነው። በረጅም ቁመቱ ልክ የለበሰው ግዙፍ ስጋ ጠንካራና የማይበገር ሰው አስመስሎታል። አመድ የሚያደርጉ ክንዶቹን የቀመሱ ብዙዎች የመኖራቸውን ያህል በተንኮል የጎመዘዙ ጽዋዎችን የጋቱትም አያሌ ናቸው። መልከጥፎ ዲዮላ ሁሉም የራሱ ቆንጆ ነው ብሎ ሲያምንም ሁሉም የራሱ አምባገነን ነው ይላል። ስለዚህም ከሌሎች ወረሰውን ጭካኔ በራሱ ላይ ይፈጽማል። ሲናደድ ደረቱን በጩቤ ሸነታትረዋል። የሚያውቃቸው ክፉ ሰዎች በበለጠ ክፉዎች ሲተኩ አይቷል። ክፉዎቹ ሲወድቁም ክፋታቸው ወደ ውስጡ የገባበት ይመስል ክፉ ሰው አድርጎታል። ዲዮላ በጠላቶቹ ፊት ብልጣብልጥ ሆኖ ለመታየት አይሞክርም። ይልቁንም ቂላቂል ለመምሰል የማያደርገው ጥረት የለም። ስለማንኛውም ነገር ያለውን ፍላጎት በግልጽ አያንጸባርቅም። ፍላጎቱ በሙሉ ለማንም ግልጽ ሆኖ አያውቅም። በቀላሉም ቀጥተኛ አይደለም። ሰዎች ሲበቀሉት የሚበቀላቸው በተበቀሉበት መንገድ አይደለም። ቢደበድቡትም ወዲያው መልሶ አይደባደብም። ዘግይቶ የበለጠ ይበቀላቸዋል። ከዚህ በፊት ጨለማ ክፍል ውስጥ በዶን ሞርሞር ዲኖ የመግደል ሴራ ተጠርጥሮ ሲደበደብ በነበረበት ወቅት የግራ
እጁን ትንሽ ጣት በጉጠት ቆረጡበት። በኋላ ግን ያሰቱን ጀላም ሆኑን ስለደረሱበት በመርመራውም ወቅት በውሸት መመርመሪያ መሳራቸው ስላልጋገጡ ፈቱት። ከተፈተ በኋላም ዶን መርመርዲኖ የበቀር ስሜት ፊቱ ላይ አላነበቡበትም። ላንብ ቢሩም በውሸት መመርመሪያውና አምሮ ላይ በሚገጠመው ረቂቅ መሳሪያ ገጥመው ካልመረመሩት በስተቀር ፊቱ ላይ የሚያነቡት ነገር አይኖርም። የዶላ ፊት ሁልጊዜ የሚያሆነው ስርዝ ድልዝ የበዛበት ጽሑፍ ከሚመስል ፊቱ ላይም ምንም ነገር ማንበብ አዳጋች ነው። ሞርሞርዲኖ ራታቸውን በሚመገቡበት ወቅት ከሚመገቡበት የስጋ ሾርባ ውስጥ ቆራጣ የሰው ጣት አገኙበት። የበሉት ሁሉ ግልብጥ ብሎ ወጣ። ሲያስታውቁም የሆድቃቸው በሞላ በአፋቸው የተደረገፈ ነበር የመሰላቸው። አንጀታቸው እስኪወጣ አንቋረሩ። ይህ ሲሆን ዶላ በሩ ላይ ቆሞ ከሌሎች ጋርዶች ጋር ሆኖ ይመለከት ነበር። ከዚህ በላይ በቀል እንደሌለ ተረዳ። ዶን ሞርሞርዲኖ ውጫዊ አካሉን ሲያስደበድቡት፣ እሱ ደግሞ ውስጣዊ አካላቸውን ቀጠቀጣቸው። በትንሽ ጣቱ ወዳቸውን አማሰረው። ረካ ሞርሞርዲኖ ጋርዶቻቸውን በሙሉ አስጠርተው ይህን አሰቃቂ ሁኔታ ማን እንዳደረገባቸው ጠየቁ። ጋርዶቻቸው በሙሉ አላደረግንም ሲሉ ሸምጥተው ካዱ። ዲዮላም አላደረግኩም ብሎ ድርቅ አለ። በኋላ ጣቱ የጥቁር ሰው ጣት መሆኑ ተደረሰበት። ሞርሞርዲኖ ወጣቸው ውስጥ ያገኙት ጣት የጥቁር ሰው ጣት ሆኖ በመገኘቱም ለሁለተኛ ጊዜ ከመጀመሪያው የባሰ አስታወቁ። የሌሎች ነጭ ጋርዶች ጣቶች ተቆጥረው ሙሉ ሆነው ተገኙ። ጣቱ የዶላ ባሪያው መሆኑ የተደረሰበት ትንሽ ጣቱ በእስር ቤት እያለ ሚስጥር እንዲያወጣ በጉጠት መጎንደሹ ከተረጋገጠ በኋላ ነበር። ዶላም ጣቱን ካደ። የኔ አይደለም ሲል ካደ። ብሽቅ አደረጋቸው። አንተ አረመኔ ባሪያ፣ ጣትህን ትክዳለህ አሉ ሞርሞርዲኖ መልሰው በፍልጥ እያስደበደቡት። እክዳለሁ ሲል ዶላ መለሰ። ገና ሁሉንም ጣቶችን እኔንም ጭምር እክዳለሁ። ለእርሶ ጌትነትና ለቆየ ወዳጅነታችን ስል እክዳለሁ። ይህን ሲል ቁጣቸው ሙሽሽ ብሎ ጠፋ። ለጌትነታቸው ሲል ጣቱን የሚያበላቸው ሌላ ማን አለ? በንዴት ሳቅ ተንፈቅፍቀው ማሩት። ዶላም አስከትሎ ይህን ተናገረ። ከዳክዬ ስጋ ይህን ስጋ አይሻል? ዳክዬ ችል ይበላሉ። በውሃ ውስጥ የሚዝለገለጉ ሙታኖችን ከሚበሉ ዳክዬ ስጋ የሰው ስጋ አይሻልም? ሰው ቅዱስ ነገሮችን ይበላል፣ ስለዚህም ቅዱስ ነው። በቅዱስና ደግሞ የሮም ጳጳሳትን የሚስተካከል የለም። አይደለም ጌታ ሞርሞርዲኖ። ዝጋ፣ አንተ ዝጋ ታምባሪያ አሉ ሞርሞርዲኖ። የሮም ጳጳሳትን ስለሚጠሉ ቅዱስ ስላላቸው ተናደው። ዶላ ግን ንግግሩን ቀጠለ። ስለዚህ ብፁዓንና ቅዱሳን የሆኑትን የሮም ጳጳሳትን መብላት እንጀምራለን። አጨበጨቡለት። ዶን ሞርሞርዲኖ ጳጳሳቱን ስለ ሸነቆጠላቸው
ያንተን ጥቁር ጣትክን አንደበላ ያንተን ጥቁር ጣትክን በፍጹም አንደበላ አንተ ባሪያ አሁን የተናገርከው በቂ ነው ግደለቱ ጌታ ሙርሙር ነው ቆዳይ ጥቁር ይሆን ውስጤ ቀይ ነው አጥንቴ ደግሞ ነጭ ራሱን ወደሳቸው ማቀራረቡ ነበር አድማጮቻችን አብራችሁ ለነበራችሁ አብራችሁ ለቆያችሁ ሁሉ ያክብሮት ምስጋናችን ከልብ ነው በሚቀጥለው ሳምንት በክፍል 17 የዴርቶ ጋዳ ትረካ እንገናኛለን በኔ በኩል ኢትዮጵያ ለዘላለም በክብር ትኑር ብዬ አሰናበታለሁ